ቁርአንን ተመልክቶ በመጣ እንዲ በተሰነጠቀ ማርጣለሁኝ ቁርአኔ ከመናቀብ እስላም ገና የሚያስተራራ ሃይማኖት እንደሆነ አንደሽ ተነሽ ነው ተነሽ ከልኳል እስልምናችንም ደንዋል ከኛ ምሬን ከመነው ሚስተሩ በጎፋ ህዝብ ስም እየተዘረፈ ነው ዶላር መጨመሩ አሁን ነው የሰማሁት በህልሚ አብይ ሲስቅ አይቼው ነበር ለመናገር አልከተመረ ተመረ ተመረ ማን ፈቅዶልን አቅፋት ምን ትሄደው ቆይ አንተ እ? A few moments later. ሰላም ነገር ጆርጅ ኢትስ ቦይ ናቲ ዛሬ እንደተለመደው እናንተን ያዝናናን ነው ያልኳችሁ እኔ ተመረጥ ቆጭብዬ ማታ ፈልጌ ያገኘዋቸው ቪዲዮዎች ለእናንተ ይዤ ቀርቤያለሁ ሶ አዲስ ከሆናችሁ ቻናሌን ከደከረ ይሄን ቻናል ሰብስክራይብ በማድረግ ጀምሩት የቀጠለው የዶላር ዙሪያ አነጋጋሪ ጉዳዩ የናታ ሚስት ከውስጥ ያደረገችው የተባለው ጉዳይ እና ሌሎች ማስቂኝ ቪዲዮዎች ልጄላችሁ መጥቻለሁ ነገር ግን ለምን በኮማንዶ አንጀምሮ ኮማንዶ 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 ምንድነው ዓለም ላይ ተፈላጊ የሚለው ይመጣልኝ 1 ዶላር ከአንድ ብር እኩል ነው ትልቅ ህልም አለ አሁን እኔ ህልም ኦልሞስት የተሳካ ስለሆነ ተሳክቷል ኦሬዲ ሌላ ህልም ማስቀመጥ ነው ጋስ ዋት ያንተ ህልም በጣም እንደው በ30% እየራቀ ነው ያለው በቀን ውስጥ ፈልጎኔ ዳዊ ድሪምስ ነኝ ኢትዮጵያና አፍሪካ ቀይሬ ያለው 1 ዶላር ከአንድ ብር ከዚህ በኋላ ማሰብ እንፈልገው 1 ዶላር ከአንድ ብር እኩል ማድረግ ነው አሁን ይሄ ምስጢር ያልገባው ሰው ይሄ ደሞ ወሬ አጥቶ ነው የሚለው አልገባንም 5000 ብር ከፍዬ መማሪ አዎ 1 ብር ለ1 ዶላር ለተባለው 73 ብር መቀነስ ብቻ ነው የቀረው እኔ እኮ እንደውም እኮ በንግድ ባንክ አስቤለት ነው ያራኩት በጥቁር ካስርኩለትማ አንተ እየቃዠ ነው ወይ 1 ብር ከ1 ዶላር ጋር ኩላር ጋር አፍሪካ ቀይሬለሁ ሰላም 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 ደና ሰላም ሰላም ሲያረፍብል ተቆርጠናል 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 በጣም ደስ ይላል ደሞዝ ይተገኛ ሬዳችን ሬዳችን ያያችሁት ነው ለህዝብ ማስተላለፍ ምን ፈልገው ነገር አለ ሬዳችን ለጨረታ ቀርቧል ምን አለ ሬዳችን ለጨረታ ቀርቧል ይገርማል ይገርማል አድናቂዎቼና ቤተሰቦቼ እሺ አድናቂዎቼ መነሻ ዋጋ 150 ሺህ ብር ነው እንዴ እንዴ ያለ ስግጥ ያለ ሰገጤ ነው ዋጋ 150 ሺህ ብር ለሶስት ቀን የሚቆይ የድሬዴ ጨረታ ቀርቧል ማለት ነው የቀኑ ማለት ደግሞ ያማል እንዴት አይቆይም የስቲፈን ድሬድ እንዴት የውቀት ትራንስፓረንት አሸናፊው ላይቭ ላይ እንናገራለን እናንተስ ብትሞቱ ነው የሚሻላችሁ ኦዳቻል ጌራሪ ማዌ ዚስ ፌስ ድድሩ ምናምን እንዲመታፈስ ምናምን ነበር አረ ናፈቀኝ መታፈስ ስለዚህ አፍሰ ግንባር ላይ ማስቀመጥ ታፍሰውና መድኃኒት ታስወጣው መድኃኒት ታስወጣው ራሱን ግንባር ላይ ያገኘው የሞቀ ግንባር ላይ ከዛ እንደዚህ መተው ነው እንደዚህ አይነት ሳዳውም ታው ግን ታው ታው አንተ ሰውዬ አንድ ላይ እንገባለን ተባለ አልጎሪዝሙን እናስተካክለዋለን ተባለ አንተ ተፋለ እኔን ላይም ገትረ አሁን የሚገርም ኑሮ ወድነቱን ለማረጋጋት መንግስት በዋናነት እየሰራ ያለው ፑሻፕ ነው ፑሻፕ ቴንክ ዩ በደስ ሁሉ ይሰራል ፑሻፕ ነው ያው ዳባው ነው የገረመኝ ልበሱ ሳይሆን አሁን ልበሱ ላይ እየሰራን አይደለም ጆሮንም ይዘናል ዳባንም ይዘናል ልበሱ ላይ እየሰራን ነው ለኢትዮጵያ መንግስት ኢትዮጵያ ተቀርባለች ሩሲያና ዩክሬን ይቀርባሉ ይሄ ኦቪስ ለማስታረቅ ብንሄድ አንመለስ እኛ አንመለስ በዛው አገራችንን እንወዳለን ሆዳችንንም ነው እኔ እኮ ምግብ በቃሌ ነው እየበላሁት በቃሌ ምግብ በልታጣጥ ግነት ናት ጻፋት ጻፋት 15 ብር ከሊባጭ መግዛት ነው ነርክ ተራ ምናምን ሄደ ባይዚ የኮዳደቁ
ነገሮች የተሰ የኮሪደር ልማቱን ተላልፏል የተባለ አንድ ግለሰብ በትላንትና 2 3 ሚሊዮን ብር ገደማ እንደተቀጣ የአዲስ አበባ ከተማ አስተዳደር ተናገረ። የኮሪደር ልማቱን ተከትሎ የሚጣሉት የገንዘብ ቅጣቶች ከፍተኛ መሆናቸውን ያስተዋለችው አሻም የከተማ አስተዳደሩን በጠይቅም የቅጣት መጠኑ የተጋነነ አይደለም ሲል አስተባብሏል። በትናንትና 2 አንድ ኤሌክትሪክ ኃይል ተሸካሚ መሰሶ እንዲሁም አንድ የዘንባባ ዛፍን ገጭቶ የጣለን ግለሰብ በአጠቃላይ ወደ 3 ሚሊዮን የሚጠጋ የገንዘብ ቅጣት ተጥሎበታል ሲሉ ተደምጠዋል። ትላንት ወደ ምሽቱ 10 ሰዓት አካባቢ ነው ያፍታክሎ ነው የምንነሉት መኪናው 2 መኪናዎች ናቸው ተጋጩ። በዚህ ምክንያት ሲጋጩ አንድ ንብረታቸው እንዴ ይቅርታ አርጉልኝኛ ቅጣት ሲመጣ ዜጋ ለማስተማር ነው ገብቷል አይደል? ኦኬ ሰው ያጠፋል ሰው ይጋጫል አደጋ ይከሰታል አደጋ ማንንም ሰው ሆም ብሎ ውስጥ አይገባም አደጋ ውስጥ ማለት ነውና እነዚህ አይነት ህጎች ሲቀረጹ ሰውዩ ዳግም እንዳያደርግ ነው እንጂ ዳግም እንዳይነሳ አከርካሪውን አሸምድምደው ማለት እኮ አይደለም እንዴ ተው እንጂ ብዙ እኮ ቅጣት አይተናል ዩኤኢም እንዴት እንደሚቀጣ አይተናል አውሮፓም ያሜሪካም ክሎ አንደር ዜጋውን አከርካሪውን ይዘ ታዲያው ዳግም እንዳይነሳ ማድረግ እኮ አይደለም ይሄ በጣም በጣም ደሞ ኤክስፕላኔሽን ይሰጣል ጠጥተው ነው ምናምን ኦኬ ጠጥተው ግን ስቲል እስኪ እን ቪዲዮ ያው እስኪ ኦይ ጆን ዳንኤል ይባላል እሺ ደምዛዊ ደምዛዊ ለሌላው መቀጣጫ እንድትሆን ቆለጥ ባድባ ይቀር ቆለጥ ይከለከታል ማን ፈቅዶልን አቅፋት ነው ተለቆ ያንተ እ? ሳታስፈቅድ በነዛ መስቲካምቶ የኔም ቤት ደህና ነሽ? ጥሩ ልጅ ነው ልጁ? ጥሩ ነው? እዚህ ተዝናናው ደስ ብሎኛል ስላገኘኋችሁ መልካም ጊዜ። ታምሩ ቀጥሏል የሰው ወዝ ያለው መሪ አቢቹ አባመላ የሚመችክ እኔ በቃ ከሰው ጋር ከሁሉ ጋር እኩል በኩል ነው ዘውር የሚችል ሰውዬ ሁሉ ጋር ተጓብቶ መኖር የሚችል ሰውዬ ሁሉ ቦታ ላይ ቢገባ መኖር የሚችል ሰውዬ ጌታ ቀይ መስክ እውነት በጣም ደስ ያለኝ ዛሬ ቪዲዮ እቺ ተመቸኝ ቆዳ ወለድለት በዚህ ቪዲዮ ላይ አስተያየት ለመስጠት ያ ታያ አስተያየት አልስጣል መስጠት ይቀርቶ የዚህ ጣቢያ ከባድ እንቀጥ አዲሶን ሸገር ሊጎበኙ ከጣፎ የመጡ ጀለሶች ኢንጆይ ዘ ኒው scenery before they have to return ወደ ሀገራቸው ቡርቴ ቡርቴ ልጅነቴ ሳይ ተግረሻለሁ እኮ በቃ በማህበር ነው የተነሱብን ከንቲ መጣ ከጀራ ነው ደሞ ይቅርታ ይቅርታ ምን ያልተራገፈ ዳስተር የመሰለ ሰውዬ አሁን ታለው ለፍሽ አዝነሽ ቢክቲ የግሌ ነው ቆንድዱኝ አስተኩሱኝ የምትያጸጉ ላደለው ቀንድብ ነች እሺ ነው ነኝ ነኝ አበድኩ አንተ ቃጀለን አንዴ ብትመስል ይቅርታ ሻሌ በእናት ኦፈር ኦፈር አርጌ ልክማረ እንዴ ገንዘብ ያለው አይማማሩ ምን ማድረግ ይቻላል ዩነት ማልቀስ ማይሻል ማልቀስ ይሻላል በቃ ሻወር ቤት አረምታ አይታናቸው እንምጣ እኛንን ከኛ በላይ ማንንም የለም እኛንን ስፖርት ሰሪ ይያሉ ነው እስቲ አይታ ነው እንምጣና ቪዲዮ ጣ እነዚህ ሴቶች ኦ ለካ ወንድ ናቸው ለምንድን ነው ወንድ ልጅ የምታሰደቡት ለምን ወንድ አትሆኑ ቃሉ ጨረታዎች ሽሮ ሜዳ ፋሪሶች እናንተ ባላችሁበት አከባቢ እንዴት እንደዚህ አይነት ሰው ይኖራል አብዶ እናንተ ባላችሁበት አከባቢ ለምን ጅል አይሙት እንዲያጫውት ትልት ለበረ አያት ጀምሳኒ ማሩ ምንድነው
የምትጃጃ ነው አንበሳው እንዴ? ማለ ያለው ደግሞ በጣም ፍጥን ፍጥን ትላለህ። አራዳ ለሙል መጀመሪያ አፈንፍታ አንበሳው አጓራሽ አራዳ እዚህ ሁሉ ወንድ ልጅ ማለት ነው። ስለወፈርክ አይደለም እኔ ማለት ብቆጣ ወደ ቤት ትገባለህ። አምስተም ማለት ጆሮቁም ጆሮ የሚቆነጥጠው መጣ ቢባል ትሄዳለህ ወደ ቤት። ምን ምን የምትቀራረጸው አንተ? በስነ ስርዓት ጭቃ ካልነካ ገላንም አትታጠብ። ልጅ ደግሞ የሆነ ስም ጠርታል መሰለኝ። ፋሪስ ፋሪስ ነው ፋሪስ ፋሪስ እኔ ማለት ነው። እግዚአብሔርን አንድ ነገር ልንገርህ፣ የአብዱኪያር ፓም የሚለውን ዘፈን ማለት ነው አምስቴ ካልከው ቅዱስ ገብርኤል ራቁቴን በፓንት ይላሉ። መጀመሪያ አራዳ ልጅ፣ አሁን የጠራቸው ስም በአንተ አፍ አይጠራም። ገና አንተ ብዙ ነገር ይቀራል። አንተ እንደዚህ ቀበቶ ይሄ እንደዚህ ጣል እያደረክ ያረክ ይሄ እኮ የመጨረሻ ደነዝ ነው ማለት ልጅ ቅሽቅሽቅሽ የምትል ማለት አንድ ያሉ አማርኛ አስተማሪ መሬት ትዞራለች እኮ ይላል። እና እኔ ክፍሉስ ምን እሰራለሁ ያለ ልጅ አንተ ሰው ቤዱ ባሪያው ልጅ መጣ ነው የሚለው። ለማለኛዋ ቆንጆ ድድብና ታስታውቃለች ማለት ነው። ከሰኞ እስከ እሑድ ፊት ይዘህ ሌላውን ነገር ይቅርና ማለት ነው። እኔ ምንም አልላችሁም። እኔ ሮስትም ለማድረግ ከፈጣሪ ጋር መጋጨት ነው። ምክንያቱም አሁን ቤተሰቦቻችሁ ራሱ ሆስፒታል ሄደው እናንተ ከወለዱ ካሳ ይቀበሉ። ልጆቻችን አይደለም ዝንጀሮ ነው የሰጣችሁን ብለው ካሳ ይቀበሉ። አንዴ ብቻ አንድ ነገር ይበሉ፣ ፈበሉልኝ በቅዱስ ሚካኤል ፈበሉ። እኔ እተዋለሁ ሁሉ ነገር ሮስት እተዋለሁ። እኔ አንተ በስነ ስርዓት ፓንት ማጣ እግዚአብሔርን ምነግር ነገር ማለት ነው። ከአምስታችሁ ሁለታችሁ ፓንት አላረጋችሁ እርግጠኛ ሆኜ ምነግር ማለት ነው። መጨረሻ ኮሪዮናቸው እኮ እነዚህ ሁለት እዛ ጋር መነጽርና መነጽር ያደረከው ቱታ አድርገህ ብየዳ ጀምር ባይሆን ባይሆን ፓንትን ትቀይራለህ። መንግስት እኮ እናንተ ፊት እያሳየ ነው። ፋሲካን መቀመጫዋን ላነደው ነው ላነደው ነው አውቀን ነበረ። ባይዘወይ ሴት ልጅ እግሯ ላይ ነው የሚያስታውቀው። አሁን አሁን እዚህ ጋ እንዲህ ካል አንደኛው እግር ማለት ኪቦርድ ላይ ይነግራል። ፋሲካን አቤት ከየት ነው ታዲያማ? ውረድ አድሞ ይብላ ሳዳጅ ከየት ነው አንተ? ቀልደኛ ነህ። በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት? ከገባልህ በአምስትም ጎርጉረው፣ ከገባልህ በአምስትም ጎርጉረው። እኔ የምመልስልህ የጠየከውን ጥያቄ የመሰለ ነው። ኢስላም መልስ አያጣም። ኢስላም ወክዬ አይደለም ራሴን ወክዬ፣ ከገባልህ በአምስትም ጣት ጎርጉረው። አይዋጋም፣ አያርስም፣ አይሰራም። አንድ ፒሲ ይዛል። እኔ እዚህ ቤት እንዳለኝ ፒሲ ይዛል። እዛ ላይ ለአስራ አምስት ነጮች በአንዴ አላቪ ይውላል። ናይጄሪያው አይ ጭክ ነው ናይጄሪያ። እኔ እንደው ናይጄሪያ በሆንኩ ነው ያልኩት። ብታይ አላቪ ይላታል። ምን እንዳስነካት አታውቂም። መታ ከአሜሪካ ከስቴት እኔ ካለሁበት ስቴት አሮጊቶች ይሄዳሉ። ሌጎስ ገብታ አግብታው ዲሲ ይዛው ትመጣለች። አያውቃትም እኮ በቅጡ አላፍ ናይጄሪያ ጋይስ፣ ናይጄሪያዎች መከበር ያለባቸው መመስገን ያለባቸው። ውዳቂው ወራደው ቆሻሻው ውዳቂው 12ኛ ክፍል እየወደቀ ያለውም ከዚህ መማር ነው ያለበት። ምን አባክ መልክ አለ አፍንጫ አለ ስልክክ ያለ ኢትዮጵያዊው፣ ለምን አባክ ነው እንደዛ መታደርግ? አስረግጬ ነው ነገር ወራዳ። ይሄኔ የሮላንዶን የሚስት መቀመጫ ሴንቲሜትር ተናገር ብትባል አስረግጠህ ትናገራለህ። ስቱፒድ ሰዶም። ግማሹ ሊሞት ሲል ኢትዮጵያ ቅበሩኝ ይላል። መጥቶ ልክ እኛ በአገር አቀፍ ደረጃ ቀብር አስፈጻሚ የሆንን ይመስል በሳጥን እያሸገ ኤክስፖርት በቁሙ ይሄዳል፣ በሳጥን ይመጣል። አንተ ሳጥን ስለመጣ አንተ ትምህርት ቤት ይሆንልናል፣ ጤና ተቋም ይሆንልናል፣ ምን ይሆንልናል? ያንተ አስክር የለኝም። ኢትዮጵያ ሲኖር ኢትዮጵያ ሲሞት ኢትዮጵያ አለ፣ ሲኖር ኢትዮጵያ ሲሞት ኢትዮጵያ ይሆንላል። እና እናንተ አደብ መያዝ አለባችሁ። እንከባበር። እማየውን ምክር የሚሰጠው አለ። በቃ ሙቱ። እማየውን ምክር እንዴ! እግሩን ተሰብሮ የተኛ ሰው እንትን አይበልበት። ቁጭ አይወድም፣ ቁጭ መቀመጥ አይወድም። ሐኪም ነገረ እኮ አባቴ፣ እግሬ ፍራክ ስንጥቅ አለው አጥንት፣ እና ከሄድክበት ይስታል። ስንጥቁ እንደዚህ የነበረው እንዲህ ይልላል ተብላል። ይመጣል ጋሽ እንትና ባሻ እንትና ረ ተሳስረ
ከተሳሰረ እኮ በቃ ምንም ሰው አይሆንም እኮ ትንሽ አራምጁ እንጂ እየደግፍሽ ይላል። ጀሶ በላይ ሆነ ይሸከማል፣ ሶስት ራመዳለ ነቅቶ እንደዚህ ባላ ሆነ ትቀራለ። አንተ ሁለት ፍሬ ሙዝ ይዘመት የሰው ህይወት ላይ ተወስናለ ነውር እኮ ነው። ሙዝን ይዘቤት ለምን አትቀመጥም? ደፋር ህዝብ በዛ። በቃ በፊት ጥያቄ እግዚአብሔር ይማር እንዴ አትምጣ እኔ ቤት ሙዝ ይዘ በውጭ ሆነ በመስኮት እግዚአብሔር ይማር ብለህ ይረፍ። ኮንዶሚኒየም ጎረ ከታች አፋጭ እግዚአብሔር ይማር ምናምን ብለህ ይድ እንዳገባብ አንዳንዱ ምክር እኮ ግራ ግብት ሃይማኖተኛ ግብት ስትማግጥ አግኝታ የሴጣን ስራ ነው ብላ ስትጸልይል ተመቸን። ከቺኳ ጋር ዴት ወጥተ ለማስመጥ ስትሞክር አንደኛ ስወጣ ከእናቴ ብር ስወጣ አልወጣም ብዬ በማሽን ቆራርጦ ምናምን ሊያወጡኝ ነበር እና ፋዘርን አይሆንም ብሎ በኦፕራሲዮን የወጣሁት ማለት ነው። ሁለተኛው የትንሽ እያለሁ የውሃ ጉድጓድ ውስጥ ገብቼ ነው። የውሃ ጉድጓድ ውስጥ ገብቼ አምስት ደቂቃ ምናምን ቆይቻለሁ፣ ግን አላፈነኝም ምንም አልሆንኩ ምናምን። የስላሴዎች ቀን ነበር እና እኔ ወጣሁ። ሶስተኛው ከፎቅ ላይ ልወድቅ ስል ነው። ከፎቅ ላይ ልወድቅ ስል ዋት ድራማቲክ ላይፍ ይላሉ። በጣም ችግር ይገጥሟል። ልጅ ጎትኝ አላውቅም፣ ብቻ ከፎቅ ላይ ልወድቅ ስል የሆነ ነገር ጎትቶኝ ተመለስኩ። እስቲ አሁን ደግሞ ቲክቶክ ላይ ቢሞላ ደግሞ ባይሞላ የሞላ ቢሳካ ደግሞ ባይሳካ እቱ እረኒያ ላቆም ምስጋና እረኒያ ላቆም ምስጋና ወይ ዘንድሮ ደመናው ቢታይ ባይታይ መከራችንን አየን መከራችንን ሸለቆ ቢሞላ ባይሞላ ምን አይነት ዜማ ወይ የውጭ ሆና ወይ አገር ውስጥ ሆና ሴቶ ብዙ ዜማ ማለት ምን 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 ይጀ ስልክ ይጀ ምን ማለት አረም እሺ ከፈለክ ሲምም ቢሆን ወሰድ እኔ ችግር የለውም ፎቶ ሲምም ቢሆን ወሰድና ብር በጣም አስቸኳይ ነው የፈለከው አዎ በጣም አስቸኳይ ነው የፈለከው በእናትህ ነው 11 ቤት ነው 11 ቤት አይደለም ከዚህ ቤትም 16 ቤት ይጀ ቦታ ነው ያዘብኝ ቤት እንጂ ምን እኔ ይጀ ከፈውንም አልፈልግም ስላልከው ሲሙ ደግሞ የተሻለ ነው ግን ነው ሁለተኛ ደግሞ 11 ቤት ነው አሁን ቤት ትገባ ሲሚን ካራይሽ ባለቤት ይደስ አይላጥምና ምንም ቢሆን እኔ ደግሞ ወዲያው ነው አንቺ የሚሰጠው ከሁለት ወር እስከ 6 አመት ከሁለት ወር እስከ 6 አመት ከዚያ ተሰልፍ አረ አላስብ እንደባለፈው ግን አይደለም 16 ቤቱ ቁጥሩ ይሄው ተቀምጧል ስልኬ ላይ ቦታ ይዞን ያለው እኮ እስከ መስጥ ከሁለት ወር እስከ 6 አመት አልኩኝ አረ እንደጋችሁት ቢ አይ ቁጥሩ እኔ ለማንም ታቃለ ቁጥሩ ይሄ ለማንም አላበደረም ጥቅሙ ለኔ ነው ብዬ 0911 0915 7550 ትክክለኛውን ነገር ይሞላጃ በዛው ለጣፋ ነው ሳይው መደውል ይችላል 7550 ስሙኒ ትክክለኛውን የምራ እና ትራንስፈር አርግልኝ በቃ ዶላር መጠመሩ ነው አሁን ነው የሰማሁት። በህልሚ አብይ ሲስቅ አይቼው ነበር መስለመናከ አልከባለው ምን ሆነና በእውነት ይሄ ነገር በጣም ከባድ ነው። በነገራችን ላይ ቴዲዮ ምንድነው እኔ ባለፉ ዘፈኖች ነው በቃ ያለፉ ዘፈኖችን ነው ታቃለ ባይምሮ ውስጥ የነበሩ ነገሮችን ነው ለህዝብ ማጋራት መፈልገውና ቴዲዮ ምንድነው ጊዜው ማታ ነበር ትንሽ ጀም ብለ እንዴ በተራራ ፀሐይ መቀርጸው እንደዛን ቀን ፀሐይ ወጣችበትን ቀን አይቻለው እንደዛን ቀን ብርሃን የለም ቴዲዮ ጊዜው ማታ ነበር ስትል ክሊፑ አለ ያው ክሊፑን ገብታችሁ ማየት ትችላላችሁ ሁላችሁ ኩልል ያለ ፀሐይ ነበር የጠራ ቀን ላይ እንዴት ነው ጊዜው ማታ ነበር ትንሽ ጨለም ብሎ ምናን አለ እንዴት እንደዛ ይባላል? በዛ ላይ ደግሞ ቴዲ አፍሮም አለበት ግጥምና ዜማው ላይ በርግጠኝነት እሱን ግጥም ይወሰድከው ከቴዲ ሳይሆን ከአምለሰት ነው በርግጠኝነት ማለት ነው። እንዴት ነው እንዴ ቴዲ ነው የሰጠው ምናን ሲሉኝ ግራ ነው የገባኝ። ቴዲ የሰጠው ሰላምታ ነው እንደዛ አይነት ነገር ላይ አይገባም። እንዴት ነው አመኑ በርሱ ድንቅ ያደርጋል ጌታ በረዶ አዝንቦ ጠላት የመጣ ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለው ኮሜንቱ ግን በጣም የሚገርመው የሞት ዜና እንጠብቃለን
እንደዛ ይባላል ክሎዝ ዩር አይስ ብሮ ቲሽ አኒ ቀሰይ ቴንክ ዩ ምን ማለንኩ ኦኒ የፐርሶና ኖቲፊኬሽን ኦ ምን ከሰ ሜሞሪ ዋት ዲድ ዩ ሴይ አኒ ክሎዝ ዩር አይስ ብሮ ቲሽ A few moments later chain mengistri alsamachu na alsamachu ane prophet josie wal antil sawre giant zalalum lo mala dewtachu sitting charachar gula ifellekbet ede baftim medefat tichilal baftim medefat tichilal resu nabiyuch ba 2024 medefat tichilal baftim medefat tichilal negriyal besiga magelet biasfelik chibtat mula እንደዚህ እንደዚህ አፈርጣለሁ እንደ ቲማቲም ማለት እንደዚህ ጭብጣት ሞላ ያዳማው እና አውራ እንዴ ጉሪ ሴታ አቀምጣችን ለካውሰ አረጋለው ነገር ነው በቀደም ዘመን ማንም አማን ዝም ብላክ አቶ ጆሲ ተረጋጋ አገኛለሁ ደግሞ የትም አታመልጥ ንቃ አዎ ጥሩ ነው ሚዲያ ላይ እንኳን ማወራ እንደዚህ ሚዲያ ላይ እንኳን ማወራ ስራአት ይኖር አዎ ሚዲያ ላይ ጉሪ ያ ካጥሎ መጣጥ ቁጭ ብለህ እንዳንተ ክለብ አዳማ ቁጭ ብዬ ሴት ጭንላ አስቀምጫ አይደለም የተገኘሁት ክፍታ አፍታውራለህ እንዴ ምናታንና አንተና ተጣሉ ማታ ክለብ ላይ ናታን ማን ነው ደሞ እንትና የቀረቡት ይያሉ 30 ጊዜ ጻፉሽ ናታን ማን ነው ጋይስ እንትና ጋር ባለፈው ሰይፉ ላይ ፕሮሚስ ያደረገው ልጅና ሚሊና ሚስቱ ከውጭ በተገባጩ አይደለም እሄ እኮ ሰርፕራይዝ ምናምን እንትና ሁለተኛ ሚስቱ ለዘጠኛው ተንበርክኮ ያገባት አርቲስት እኮ አቆሱ ነው ጋይስ ናታይ እኮ ናታይ ይሄ አሁንም ድጋሚ ተንበረከከው ልጅ እሱ መንበርከክ ይደል እሱ ደሞ ልጅ ናታ ደሞ እድሜ ልክ ነው ተንበረከከው እኮ ይተጣላ አይቻለሁ እንት ላይ አይቻለሁ ለምን ያገባት ለያ ምን ታርጋችሁ አውርቼላችኋለሁ ከዚህ በፊት አውሪ ነው ማሳሰኛታው ነው እሱን አሰምቼ አረጋግጭ ነው የሚወራው ጋይስ ቪዲዮ ይታያል ይጣራል ከዛ ምንድነው እንዴት ነው ለምን በምን ምክንያት ክለብ ውስጥ ገቡ ባለትዳር ሲኮን ኮቡ ገብቶ አይጣላም ቪአይፒ ቦታ ይዛችሁ እናንተ ሰውት እናንተ ሴሌብሪቲ ባለትዳር ስትሆን አትንቀቀሉ ግድ ጓም ምትሉት ነው የራሴን ብር እኮ ነው እናንተ እንደምደው ከሰው ብር አይደለም እናና አለ ማለት ማን የራስንም ብር ቢሆን በዚህ ለካልኩኩ የተቸገረ አይደለም ማራዳር የተቸገረ ሰው ጋር እንኳን እንሄዳለን እናውን እሺ አዘን ላይ ያለ ሰውን በዚህ ለካንተ ደስተኛ ሆነ ደረዳችሁ ቢያን ሰማሙን አንዳንዴ ሰው እኮ ማለት አዘን ማለት ሄደ ብር መስጠት ወይ ሰፖርት ማድረግ አይደለም ሰማሙን እንደ ማምስ ትረዳው ነው አዘን ተካፈልክም ይባላል አንቺ ልጅ አንተ ፈቃያል ከደዛ ጋር መልክ ብሰራ ከዛዛ ጋር ሄዶ ደግሞ በቃ ድረዳ አመራሩን አወሩት እያ መጣ እንደዩ ደግሞ ይወደ በጎፋ ህዝብ ስም እየተዘረፈ ነው ደግሞ አለው በጎፋ ህዝብ ስም እየተዘረፈ ነው ካሁን በኋላም በጣም በርካታ 100 ሚሊዮኖች ይዘረፋሉ ስሙኝ አንደኛ ነገር የሞቱት ቤተሰቦች ምንም አሁን አንድ ሙሉ ቤተሰብ የሞተ ቤተሰብ አለ ያለቀ ቤተሰብ አለ ለዛ ቤተሰብ ምንም ይረዳ ነገር የለም ምክንያቱም ሞተዋል ኦሬዲ ቀብር ነው ሌላ የሩቅ ቤተሰብ የሌለ ቤተሰብ መጥቶ ሊጠይቅ አይችልም ስለዚህ ነሱን ያንን በለቅሶ ማስተዛዘን ግን የሚረዳው ማን ነው በህይወት ያለው ነው አይደል በህይወት ያለው የተረፈው የሸሸው 1000 ህዝብ ነው የተባለው አከባቢ ላይ ገና ሸሸ የተባለው 1000 ህዝብ ነው ለ1000 ህዝብ እንግዲህ ምን ያህል እርዳታ ያስፈልጋል ብላችሁ በራሳችሁ ካልኩሌት አድርጉ ሲጀመር የመጀመሪያው የከተማ መስተዳደሩ ብቻ 100 ሚሊዮን ብር ሰጥቷል ይተረኩ መጻፉን ባይቼ ይዤ እንደዚህ ያዝ ያው መጻፉ ሁሉ መጻፈት አሁንም ተርጋለሁ ሁሌ መጻፉንም ተርጋለሁ መጻፉ ላይ አቦራ ሲሆን እኔም ተርጋለሁ ይተረኩ ቪዲዮ ከፍቼ ዝማሪ እየሰማሁ ይተረኩ መጻፉን ባይቼ ይዤ እንደዚህ ያዝ ያው መጻፉ ሁሉ መጻፈት አይደለም ወይ ይሄ መጻፉን ላይቼ እግዚአብሔር በሚያውቀው አላውቅም ከዛሬ ጀመረ ትምርቶ ሲጂአሉ ለሌላ ሰውም ትምርቶ ነው አለ እናንተ እንግዲህ ያከባችሁ ወንድሞች እህቶች አመሰግናለሁ እኔ ተንኮልያስ እኔ የልጆች እናት ነኝ ኢዛኗን እያጠባው ትንሽ ኢጣሊያ ነው ያ 6 ወር ኢዛኗን ትቼ መጣው ለኔ ራሴን ለማሳደግ ነው እንጂ እሱ ሊሰራ አይደለም ተረድቷል በግልጽ ነው ማለት
እስላም ገ የሚያስፈራ ሃይማኖት እንደሆነ አንድ እኮ ነው። እስላም ፍርድ የሚሰጥ ምድር ላይ እንጂ ሰማይ አይደለም። እስላም እንደ ልጅ ያሳያችሁ ነው። ዳስ ዋት ዩ ዱ። እስላም ገ እንደሆነ እያሳያችሁ እሱ ክርስትናን ኢየሱስ ክርስቶስን ልክ ናቸው። ጸሎት ነው የምታደርገው። አየ ትክክለኛ ሰው ስትሆን እግዚአብሔር ፍርዱን ይስጥ ነው። ዳሰው ይዱ አምላክ ፍርዱን ይስጣቸው። እሱ የክርስትና አስተምሮ ከሆነ አላውቅም። እኔ የክርስትና አሴ ሙስሊም ባለጌን ሰው ብልግናውን እንዲያቆም ፍርድ መሰረት አለ። ክርስትናማ ከሆነ ቆርጥመ ትበለዋለ። ዳስ ወሬ እሱ የአንተ አስተሳሰብ ነው አይደለም ነው። አሁን ለምሳሌ ይሄ በነገራችን የዚችን ልጅ ቪዲዮ እንደወረደ ነው ያየሁት። ግን ማለት ነው ልጅቷ እንደወረደች ናት አውቅ አይደለም። የክፋትም ምንም አይደለም ያስታውቃል። ራሱ አንዴ ታቅፋለች፣ አንዴ ምን ትላለች። በቃ ይሁን እንዴት ነው ጴንጤዎች ሲያደርጉ ያየችውን ነገር ነው እሷ የምታደርገው። ትክክል ናት እያልኩ አይደለም። እዚህ ጋር እንድታሰምሩበት የምፈልገው ትክክል አይደለችም። በጣም ትልቅ ጥፋት አጥፍታለች። እንኳን አይደለችም እሷ፣ እኛ ራሱ ሙስሊሞች ቁርአን ልንቀራ ወይም ቁርአን ልናነሳ በእጃችን ኡዱስ አናደርግ። እኔ በበኩል ኡዱስ አላደርግ ቁርአን እንኳን አይደለም ልቀራ ቀርቶ አይደለምና አልነካም በእጅ። ግን እሷ ደግሞ ይህን አታውቅም። የምታውቀው ታሪክ የላት። እስልምና ሃይማኖት እኮ እንደዚህ አይደለም። ሰው ያጠፋል። ሲያጠፋ ይቅር ማለት ወይም እንደገና ደግሞ ጥፋቱን ድጋሜ እንዳያጠፋ መናገር፣ ማስተማር በፍቅር እንጂ ምሽ ይህን ያህል ለአረቦች አሳልፈሽ ለመስጠት በአንዴ በአረበኛ ቪዲዮ መስራት አንዴ ጣራ ኦዙቢላ ላምታ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን